ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ባለፈው የዚህን አሰራር ጀምሬላችሁ ነበረ። ይህንን እንደዚህ ቪ ያለበትን ይህንንና እችኛዋን አብረን ሰርተናል። እነዚህ ዳርዳር ያሉትን ሶስቱን በተጨማሪ ሰርተን እንገናኝ ብዬ ነበረ። እኔ ይሄኛውን እና በዚህ ዳርዳሩን ያለውን ጀምሬዋለሁኝ። የተወሰነ በዚህኛው በኩል ትቻለሁኝ። ከእናንተ ጋር አሰራሩ አንድ አይነት ስለሆነ እችኛዋንና ዳርዳሩን እንዴት እንደምንሰራ አሳያችኋለሁኝ። መልካም ቆይታ። እሺ፣ ክርና መርፊያችንን ይሄኛውን ከሰራንበት አጠገብ በዚችኛዋ በኩል ያለችው የቪ ቦታዋ ላይ እዚህ በመስመሩ ትክክል ባለው ቦታ ላይ ክራችንን እናስገባለን። እንደዚህ ማለት ነው። ከዛ ከዚህኛው መስመር ቀጥሎ እንደዚህ ይሄ ቪ በሚወስደው ቀጥታ መስመር እየሄድን እንሰራለን። እንደዚህ እንደምታዩት ይሄ ወደ ላይ እንደዚህ እየሄደልን ነው የሚሄደው። ከዛ ዝችኛዋ ጋር ቀጥሎ እንደዚህ መስመሩን ይዘን ወደ ላይ እንሄዳለን። እንደዚህ ክሩን ቀጥ ለማድረግ ሞክሩ። እዚህ ጋር የተወሰነ እንደዚህ ወጣ ገባ ያለው ክሮችን በደንብ ስላላስተካከልኩት ነው። ያው ስህተቴን አልሸፍንም ብዬ ነው የተሳሳትኩትንም ላሳያችሁ። ሌላ ራሴ ለቤቴ ስለምሰራው አልፈታውም፣ ግን መሳሳት ያለ ነው። ያው እዚህ ጋር እንደዚህ ቀጥ ብሎልኛል። እዚህ ጋር እንደምታዩት ሁሉም ልሙጥ የሆነ ነው ይሆነልኝ። እዚህ ጋር ግን ስጀምር ክሮቹን በድርብ ክር ስለምሰራ እንደዚህ ቀጥ እያደረግኩ አልተጠነቀኩለትም ነበር እና እንደዚህ መቶብኛል። ያው ልንገራችሁ ብዬ ነው ጥርት ያለውንም ሳይሆን የተበላሸብኝንም፣ ያው ከስህተታችን ስለምንማር እሱንም ላሳያችሁ ብዬ ነው እናንተ እንዳትሳሳቱ እንደኔ። እንዲህ እያደረጋችሁ በዚችኛዋ መስመር ትክክል ይሄ እንደዚህ ይመጣላችኋል። ልክ እዚህ ጋር ስትደርሱ በድጋሚ እንገናኛለን። እንደዚህ እንደምታዩት በዚህኛው መስመር ትክክል ነው የጨረስኩት። የተረፈኝን ክር እንደ ባለፈው ከኋላ በኩል አስገባና ቆርጥና ከዛ ቀጥሎ ሁለተኛውን በዚህ ጋር እንጀምራለን። በዚሁ ተመሳሳዩ ቦታ ላይ እዚህ ጋር ሮዛን በጀመርንባት ቦታ ላይ ክርና መርፊያችንን እናሳልፋለን። ከዛ ልክ ይሄኛውን እንደሰራ ነው በዚህኛው ጋር አንዳንድ ደረጃ ወደ ላይ እየዘለልን እንሰራለን ማለት ነው። ተመሳሳይ ነው። ቀዳዳውን በዚችው ክሩ ባለበት በዚህኛው መስመር ባለበት ቀዳዳዎች ውስጥ ነው የምታደርጉት። በዚህኛው በኩል እንደዚህ ነው የምትሄዱት ማለት ነው። የዚህኛውን መስመር ጠብቃችሁ
እንደዚህ በፕላስቲክ ኩብ ሳር የምትሰሩ ከሆነ ይሄን ያህል እንደዚህ ልሙጥ መሆኑ እንትን አይልም። ራሱ ሳሩ ልሙጥ ስለሆነ በደንብ የተስተካከለ ይሆንላችኋል። እንደኔ በክር የምትሰሩ ልጆች ካላችሁ ብዬ ነው። እንደዚህ ልሙጥ እንዲመጣላችሁ ክራችሁን እያስተካከላችሁ ስሩት ያልኩት። እንዲህ ያደረጋችሁ ተመሳሳይ ይሄኛው በዚህኛው በዚችኛዋ መስመር ትክክል ሲመጣላችሁ ከዛ በድጋሚ እንገናኛለን። እንደዚህ እንደምታዩት ይመጣላችኋል። ይሄ የመጨረሻውን ስትሰሩ ከዚህኛው መስመር እኩል ይመጣል። እኔ እችኛዋ ትቀረኛለች የመጨረሻዋ። እንደዚህ ይመጣል ማለት ነው። እንደ ቪ ሆኖ ትንሽ ጠበብ ያለችው ይሄኛው ባለፈው ያሳያችሁ ተለቅ ያለው ቪ ማለት ነው። ከዚህ ቀጥሎ እነዚህን በዚህ ጋር የሰራሁትን በዚህ ጋር ይሄንን የሰራሁትን ከዚህኛው ጀምሬ አሳያችኋለሁኝ። ይሄ ዳርዳሩን የምትሰሩት ከፈለጋችሁበት ቦታ እነዚህን ዙሪያውን ከጠረሳችሁ በኋላ ከፈለጋችሁበት በመረጣችሁበት ቦታ ላይ ገብታችሁ ልትጀምሩት ትችላላችሁ። እኔ ከዚህ ጋር ጀምሬ ላሳያችሁ። ከዛ እኔ በዚህኛው መስመር ትክክል ስለሆነ ሁለት ዘልዬ ከታች ከላይ ማለት ነው። ከዚህ ጋር አንድ ሁለት ዘልዬ ሶስተኛዋ ላይ በዚችኛዋ ትክክል ባለችው ላይ ነው መርፌን እያስገባው ክዳርዳሩን የምሰራው። የተለያየ የኮከብ አይነት አሰራር አለ። የተወሰኑ ጓደኞችም ዩቲዩብ ላይ እያሳዩ ነው። እነሱ ጋርም እየሄዳችሁ ሰብስክራይብ እያደረጋችኋቸው ጥሩ ጥሩ ዲዛይን ያሳያሉ። ሊንካቸውን ከታች አስቀምጥላችኋለሁ። እንደውም እነሱም በትክክለኛውም ስንት ነው የሚሰሩት በሳሩ ክር ማለት ነው። አንድ አይነት ብቻ አይደለም የኮከብ ዲዛይን ያለው። እስካ ካስገባችሁ በኋላ ይህንን የዚህ መርፌ ያስገባንበትን ዲዛይን እየጠበቅን ከላይ ብቻ በዚህኛው ጋር ያለውን መስመር ግን ቀጥታ ወደ ላይም ወደ ታችም ማድረግ የለብንም። እንደዚህ ቀጥታ ነው የምናደርገው። በዚህኛው ጋር ብቻ ያለውን የሰራንበትን ማለትም ጥልፍ ያስገባንበትን የክሩን የእሱን መስመር እየጠበቅን መስራት እንችላለን። ያችሁት እንደዚህ ይሄ እንደዚህ እኔ አንዳንድ ሰራና ፕላስቲክ ካለበስኩት በኋላ ወይንም እንደዚህ ተዋለሁኝ አላወቅኩም፣ ግን የሆነ ጠረጴዛ ላይ ወይም ፕላስቲክ አነጥፍበትና እቤት ውስጥ አበቦች አሉኝ ለነሱ ማስቀመጫ ምናምን አደርገዋለሁኝ። ይሄ ለቡና ፍርሻ ብቻ የምንጠቀመው ነገር አይደለም፣ ለተለያየ ነገር ልናውለው እንችላለን። አያችሁት? እንደዚህ እያደረጋችሁ የተወሰነ እዚህኛው ጋር ስትደርሱ ድጋሚ ያሳያችኋለሁ። እንደዚህ እዚህ ጋር መስመሩ ጋር ስትደርሱ ቀጥታ ወደ ታች ነው የምትሄዱት እና የመርፌውን የምታስገቡት እንደዚህ ማለት ነው። ከዛ ይሄኛውን ተከትላችሁ ስትመጡ የዚህ አይነት ዲዛይን ይሰጣችኋል። አንደኛው ጋር እንደምታዩት እንደዚህ ይሄ ራሱ ፎርም ራሱ ያመጣልናል መስመሩን ጠብቀን ስንሰራ ማለት ነው። ከዛ ልክ እዚህኛው ጋር ስትደርሱ የዚችኛዋ ይሄ ቦርደሩ ላይ ማለት ነው እንደዚህኛው ጋር ስትደርሱ የምታደርጉት
እዚህ ጋር ታስቀባላችሁ። የዚህኛውን ግን መስመር እንደተጠበቀ ሆኖ ማለት ነው። እሱን እየጠበቅን በዚችኛዋ ግን እንደዚህ መስመሩን እየጠበቅን ሳይሆን የምንሄደው በዚህኛው መስመር ትክክል ነው የምንሰራው። እዚህ ጋር እንደምታዩት ጠርዙ ላይ እንደዚህ አይነት ምልክት እንዲመጣለን ማለት ነው። መስመሩን እየጠበቅን ወደ ላይ እንሰራዋለን። እያነሳች በዚህኛው በኩል እየጠበበልን ነው የሚሄደው። እንደዚህ እያለ ይመጣል። እዚህ ጋር አንድ እስክትመጣ ወይንም አንድ እስክትመጣ ድረስ ነው፣ እዛ ድረስ እንሰራለን። እንደዚህ እንደምታዩት እየጠበበ ነው የሚሄደው። እቺ የመጨረሻዋ ናት። እዚህ ጋ አንዷን እንደዚህ ትመጣለች ማለት ነው። ከዛ ቀጥሎ የምናደርገው እኔ ወደ ላይ እንደዚህ አምጥቼ ነው፣ ከዛ እንደዚህ ዚግዛጉን እዚህ ውስጥ እዚኛው ጋር እየገባው የምሰራው። በዚህኛው በኩል ላሳያችሁ፣ እንደዚህ ነው የመጣልኝ። በዚችው ግን እንደዚህ ቀጭኗን በዚቹ አንድ እያላችሁ መቀጠል የምትፈልጉ ይሄኛው በዚህ ጋር ረጅም ካልሆነ የእናንተ፣ እኔ ላለመቁረጥ ስለፈለግኩኝ ከዚኛው ጋር እያገናኘው ነው የምንሰራው ማለት ነው። በዚቹ ጋር ግን እንደዚህ እዚህ ጋር የእናንተ የሚቆም ከሆነ በዚኛው ጋር ትርፍ ቦታ ከሌላችሁ በዚሁ አንዷን ተመሳሳይ ይሄኛውን ልክ እንደሰራ ነው በዚህኛውም በኩል እያደረጋችሁ ልክ እንደዚህ ልትሰሩ ትችላላችሁ። እንደዚህ ግን ረጅም ካላችሁ እኔ ተመልሼ እላኛው ጋር መጥቼ በዚህኛው ጋር ማለት ነው እንደዚህ ሶስተኛው ቦታ ላይ መርፌን አስገባና ተመሳሳይ ወደዚህኛው ጋር እየወጋው ነው የምሰራው ማለት ነው። ይሄ እየወረደልኝ ይሄዳል። አያችሁት? እንደዚህ እዚህ ይሄኛው ክር ያለበት መስመሩ ስላለ እራሱ መስመሩን ስለሚመራ እንደዚህ እያደረግን ዙሪያውን መስራት እንችላለን። እንደወደዳችሁ ተስፋ አደርጋለሁኝ። ለሚቀጥለው ደግሞ ሌላ ስራ ይዤላችሁ እመጣለሁ። ፍርሻ ወይንም አንድ ኒንጃ ፎቶ ለቅላችሁና ወይንም አንድ የተመቸኝን ስራ ይዤላችሁ እመጣለሁኝ። እንደወደዳችሁ ተስፋ አደርጋለሁኝ። ባላችሁበት ሰላም፣ ጤናም፣ ፍቅርም ፈጣሪ አምላክ ያድላችሁ። አመሰግናለሁ ስለተከታተላችሁኝ። ሰላም።